የኢትዮጵያ ሃይማኖት መሪዎች ከብልጽግና ተደማሪ ፖለቲከኞች ጋር በመሆን በብፁዕ ወቅዱስ አቡነ ማትያስ መፈንቅለ ፕትርክና በማድረግ ላይ መሆናቸው ታውቋል። የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ የሆኑት አቶ ተወልደ ገብረ ማርያም ከስራቸው መሰናበታቸው ተነግሯል። በተባበሩት አረብ ኤምሬት ላይ የሚኖሩ የትግራይ ዲያስፖራ በየካቲት 11 የህወሓት ምስረታ በዓል በድምቀት አክብረው ለትግራይ ህዝብም ድጋፍ አድርገዋል። ሰላም ጤና ይስጥልኝ የዲጂታል ወያኔ ሚዲያ ተከታታዮች፣ በዛሬው ዝግጅታችን አሁን የሰማችኋቸው አዳዲስ ወሬዎችና ሌሎች አጫጭር ዜናዎችን ይዘን ቀርበናል። ከኛ ጋር ስትቆዩ የዲጂታል ወያኔ ሚዲያ ዩቲዩብ ሰብስክራይብ በማድረግና ሐሳብ አስተያየታችሁን እንድታካፍሉን በማሳሰብ ነው። የኢትዮጵያ ሃይማኖት መሪዎች ከብልጽግና ተደማሪ ፖለቲከኞች ጋር በመሆን በብፁዕ ወቅዱስ አቡነ ማትያስ መፈንቅለ ፕትርክና በማድረግ ላይ መሆናቸው ታውቀዋል። ብፁዕ ወቅዱስ አቡነ ማትያስ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሰሞኑ በቤንሻንጉል ጉሙዝ ክልል ፍርድ ቤት በነጻ የለቀቃቸውና ሌሎችን ከመንገድ በማፈን የትግራይ ተወላጆች በመሆናቸው ምክንያት እጅግ አሰቃቂ በሆነ አገዳደል በመገደላቸው የሐዘን መግለጫ መስጠታቸው ይታወሳል። ቅዱስ ፓትርያርኩ በሰጡት የሐዘን መግለጫ ያልተደሰቱ የሀገሪቷ ተደማሪያን የሲኖዶስ አባላትና ሌሎች የሃይማኖት መሪዎች፣ የብልጽግና ፖለቲከኞች እንዲሁም ማህበረ ቅዱሳን የሚባል የደርግ ምርኮኞች ስብስብ ድርጅት እንዳላስደሰተ ይታወቃል። ፓትርያርኩ ከአሁን በፊት አዲስ ዓመትን አስመልክቶ በሰጡት መግለጫ ኢትዮጵያውያን በገዛ ሀገራችን ተስማምተን መኖር ሲያቅተን በባዕድ ሀገር ግን ተስማምተን በሰላማዊ መንገድ እየኖሩ መሆናቸው በቁጭትና በእንባ እንዲህ ገልጸው ነበር። ይህንን አዲሱን ዓመት ያ ሁሉ መከራና ስቃይ አሳልፎ ህዝባችን፣ ህዝበ ኢትዮጵያ በሙሉ ደህና እንዲሆን በሰላም ወጥቶ እንዲገባ በሰላም ልጆቹን እንዲያስተምር በሰላም በሀገሩ በሰላም እንዲኖር ባዕድ አልመጣበት። ባዕድ ወራሪ እኮ ሲመጣ እኮ ባዕድ ነው። ሰው ወገን በወገኑ ላይ እንዲህ ማድረጉ ነው የሚያስደንቀው። በእውነቱ ሀገሩ ሰፊ ነው። ሀገሩ የጋራ ነው። ሀገሩ የእግዚአብሔር ነው። እንዴት እንደዚያ ሁሉ ይሆናል? ፓትርያርኩ እንዲህ መግለጫ ሲሰጡ አጠቃላይ የሀገሪቷን ሁኔታ አሳስቧቸው እንጂ ለትግራይ ተወላጆች ብቻም አይደለም የተናገሩት። በባለፈው ዓመትም በቤንሻንጉል ግሙዝና ሌሎች አካባቢዎች የአማራ ተወላጆች ሲገደሉ መንግስትን በማሳሰብ እኔ የያዝኩት መስቀል እንጂ መሳሪያ የለኝም ላድናችሁ ባለመቻል ያዝኛለሁ ብለው ሲናገሩ እንዲህ በእንባ በማጀብ ነበር። አልታዘዝንም ይላሉ። አልታዘዝንም መሳሪያ ይዞ ጠብቅ ተብሎ ቆሞ አልታዘዝኩም ይላል እንዴ ሰው? ምን ማለት ነው? እና ይህንን እንዳይደገም ነው ዋን እንዳይደገም ማብቃት አለበት። እዚህ ላይ እኛ ሁላችንም ጠንክረን በማስተማርም ይሁን በመምከርም ይሁን ጉዳይ ማስወገድ አለብን ለማለት ፈልጌ። አጠቃላይ የሀገሪቷ ሁኔታ እጅግ አስከፊ ሁኔታ ብትሆንም እንደ ትግራይ ህዝብ የመጥፋት አደጋ የተጋረጠበትና የዘር ማጥፋት የታወጀበት የለም ብለው ዓለም ያወቀው ፀሐይ ያሞቀው እውነታ ቢናገሩም በስንት ማስጠንቀቂያና ዛቻ የታጀበ ነበር። በዚህ ሳያበቃ ከኃላፊነታቸው በገዛ ፈቃዳቸው ለቀዋል ማለት ጫናውና አፈናው አበርትተው እስከ በአሜሪካ የደህንነት ተቋም ደህንነታቸውን እንዲጠበቅላቸው በፖለቲካ ጥገኝነት ሰበብ ከኃላፊነታቸው እንዲለቁላቸው በእጅ አዙር ማስጠየቃቸው የትላንት ትውስታ መሆኑ ይታወቃል። ይሁንና አሁን ደግሞ የሰው ልጅ በእሳት እየጠበሱ ስለሚያባላው ምግብ በዳቦ ወይም በእንጀራ የተባለበትን ግድያ አስመልክተው የሰጡት የሐዘን መግለጫና ኢትዮጵያ አሁን ተጋርጠውባት ያሉትን ችግሮች በመናገራቸው ምክንያት ከስደተኛ ዲያስፖራ እስከ ስደተኛ ፖለቲከኞችና ጋዜጠኞች፣ ከተደማሪ የብልጽግና ፖለቲከኞች እስከ የሲኖዶስ አባላት የሃይማኖት መሪዎችና ማህበረ ቅዱሳን በተናበበና በተቀናጀ መንገድ ከኃላፊነታቸው ለማስነሳት የአመፅ ስትራቴጂ ነድፈው እየተንቀሳቀሱ ይገኛሉ። የፖለቲካውና የኦርቶዶክስን ጉዳይ እንደ ድልድይ ሆኖ እያገለገለ ያለው የጠቅላይ ሚኒስትሩ አማካሪ ዳንኤል ክብረት ከኢሳት ቲቪ ጋር በነበረው ቃለ ምልልስ ቅዱስ ፓትርያርኩን የአንድ ብሔር ወገንተኛ ናቸው በማለት ሲኖዶሱ ከፓትርያርክነታቸው በአመፅ እንደሚያነሳቸው እንዲህ በማለት ነበር ፍንጭ የሰጠው። ባለፉት ጊዜያት ብዙ መከራዎች ደርሰዋል። ማይካድራ ላይ የተለያዩ ዓለም አቀፍ ተቋማት እንደተናገሩት በሰሜን ጎንደር ህወሓት ገብቶ በነበረ ጊዜ የሰራው ግፍ አለ። ወልዲያ ላይ የተሰራ ግፍ አለ። ዋግምራ ላይ የተሰራ ግፍ አለ። እስከ ደብረ ሲና ድረስ የተሰራ ግፍ አለ። በአፋር ላይ የተሰራ ግፍ አለ። እሳቸው በሚያስተዳድሯት ቤተክርስቲያን ውስጥ ጭና ተክለ ሃይማኖት ካህናቱን ከመግደል ጀምሮ የተሰራ ግፍ አለ። ይህን ለመናገር ፈቃደኛም አይደሉም፣ ለመስማትም ፈቃደኛም
አይደሉም። በመሆኑም አሁን እንደ አንድ የመንግስት ተቋም አይተዋቸው ቀለማ አብየት ሊያስነስባቸው ብዙ ዝግጅቶች እያደረጉ መሆናቸው ታውቋል። ከሃይማኖት መሪዎች ውስጥ አመጹን እየመሩ የሚገኙት ጳጳሳት አቡነ ዮሴፍ የሚባለው በዋና ሰብሳቢነት፣ አቡነ ሩፋኤል፣ አቡነ ዲዮስቆሮስ፣ አባ አረጋዊ፣ አቡነ ፊሊጶስ፣ አቡነ ማቴዎስ፣ አቡነ ናትናኤል ለፓትርያርክነት የታጩ መሆናቸውንና አቡነ መልከ ጸደቅ ደግሞ የአዲስ አበባ ሀገረ ስብከት በአባልነት ውስጥ ተካተዋል። ይህንን አመጽ በመንግስት በኩል የሚያስተባብሩትና የሚመሩት ተቋማት ደግሞ የመንግስት ኮሚኒኬሽን ጉዳዮች ቢሮ የሚዲያ ሽፋኑና የስም ማጥፋት ዘመቻው የሚመራ ሲሆን ከመንግስቱ ግለሰቦች ዳንኤል ክብረት፣ ተመስገን ጥሩንና ደመላሽ ገብረ ሚካኤል ይገኙበታል። የአመጹ ሶስተኛው ዋና ተሳታፊ አካል ደግሞ ማህበረ ቅዱሳን ነው። ይህንን በመበላይነት እንዲመራው የተደረገው የጎጃም ብልጽግና ተመራጩ አቶ በያብን ሙላቱ የሚመራ ሲሆን አመጹ በተሳካ መንገድ እንዴት እንደሚመሩትና እንደሚያሳኩት ደግሞ በዕለተ እሁድ ወደ ቤተ መንግስት ገብተው ሲወያዩ በውይይቱም መግለጫ እንዳይሰጡ አስጠንቅቀናቸው እያለ በራሳቸው ተነሳስተው መግለጫ ስለሰጡ ቤተ ክርስቲያንን አይወክልም የሚል የህጋዊነት ጭንብል በመጠቀም ነው። የእነዚህ ርኩሳን መናፍስት ቀጣይ እጃቸው ሲያስቀምጡ በመጀመሪያ ቅዱስ ፓትርያርኩን የሚኮንን ዶኩመንተሪ በመስራት በአማራ ክልልና አዲስ አበባ ህዝባዊ አመጽ የሚመስል ነገር በማስነሳት በሲኖዶስ በማስወሰንም የቁም እስረኛ እንዲሆን በማድረግ የፓትርያርኩ ጸሐፊ የሆኑት አባ ኃይለ ገብርኤል ነጋሽ፣ የፕሮቶኮል ኃላፊ የሆኑት መምህር ሙሴ ኃይሉ፣ የቅርብ ረዳታቸው የሆኑት አባ ኤፍሬም ገብረ ኪዳንና የፓትርያርኩ ጉዳይ አስፈጻሚ መምህር ልሳነ ወርቅ ደስታን እንዲያስሯቸው የተስማሙ ሲሆን ፍላጎታቸውም ወይም እንዲወርድላቸው ወይም ረዳት ፓትርያርክ ሆኖ ተጠብቀው የአባትነት ሚናቸው እንዲወጡላቸው መሆኑ ታውቀዋል። የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ አቶ ተወልደ ገብረ ማርያም ከኃላፊነታቸው በፈቃዳቸው ለቀቁም። አቶ ተወልደ ከኃላፊነታቸው የለቀቁት ከጤናቸው ጋር በተያያዘ ምክንያት እንደሆነ እየተገለጸ ቢገኝም ከስራቸው ሊያስለቀቅ የሚችል ትክክለኛ ምክንያት ግን ሌላ ሊሆን እንደሚችል የብዙዎች ግምት ሆኗል። አቶ ተወልደ ከስድስት ወራት በላይ ቆይታቸው በአሜሪካ ያደረጉ ሲሆን አየር መንገዱን በዋና ስራ አስፈጻሚነት ለ11 ዓመታት የመሩ ሲሆን ለ37 ዓመታትም በአየር መንገዱ ውስጥ መስራታቸው ታውቀዋል። ዝነኛው የኢትዮጵያ አየር መንገድ ኃላፊ በጤና እክል ምክንያት ከስራቸው በገዛ ፈቃዳቸው ለቀዋል በሚል ርዕስ ዘአፍሪካን ሪፖርት ይዞት ቢወጣም እንደ ብዙዎቹ ግምት ግን የአቶ ተወልደ ከስራቸው በገዛ ፈቃዳቸው መልቀቅ ምናልባትም የሚመሩት ድርጅት የኢትዮጵያ አየር መንገድ በትግራዩ የዘር ማጥፋት ጦርነት ላይ የነበረውን የአንበሳ ድርሻ ተሳትፎ ምክንያትና በማንነታቸው ምክንያት ይደርስባቸው ከነበረው ጫና አንጻር እንደሆነ አድርገው የሚወስዱትም አሉ። አቶ ተወልደ ለ11 ዓመታት ገደማ የመሩት ስመጥር ድርጅት ከዓለም አቀፍ የሲቪል አቪዬሽን መርህ ውጭ በሆነ መንገድ በትግራይ ጄኖሳይድ ላይ በግልጽና በድብቅ ወታደር ከማጓጓዝ እስከ የጦር መሳሪያ ማመላለስ የደረሰ በተጋሩ ደም ከተጨማለቁት ድርጅቶች ግንባር ቀደሙ ድርሻ የሚወስደው መሆኑ እንደ ሲኤንኤን ያሉ ትላልቅ ዓለም አቀፍ ሚዲያዎች በምርመራ ዘገባቸው ያረጋገጡት ጉዳይ ነው። ከዚህ በተጨማሪ ድርጅቱ ለሀገሪቷ ሰንደቅ ዓላማ የሚወዳደሩት ተጋሩ አትሌቶችን ጨምሮ እስከ ተራ መንገደኞች በማንነታቸው ምክንያት የትግራይ ተወላጆች በመሆናቸው ብቻ መከልከልና የድርጅቱ ተጋሩ ሰራተኞች ማሳሰርና ከስራ ማገድ የመሳሰሉ አስነዋሪ ድርጊት የሚፈጸምበት ተቋም መሆኑ ይታወቃል። አቶ ተወልደ የአየር መንገዱ ያልተነገሩ ጉዶችና መዘዞች ያጋልጣሉ ወይስ አምቀው በመያዝ ያሻግቱታል የሚለውን አብረን የምናየው ይሆናል። አየር መንገዱ የአቶ ተወልደ ከስራ መልቀቅን ተከትሎ ከሳቸው በፊት ሲመሩት በነበሩት የ78 ዓመቱ አዛውንት አቶ ግርማ ዋቄ የድርጅቱ ቦርድ ሊቀመንበር በማድረግ እንደሰየሟቸው አዲስ ስታንዳርድ ዘግቧል። በተባበሩት አረብ ኤምሬቶች ላይ የሚኖሩ የትግራይ ዲያስፖራ የካቲት 11 የህወሓት ምስረታ በዓል በድምቀት አክብረው ለትግራይ ህዝብም ድጋፍ አድርገዋል። ሰላም አብጽሐኩም አብጽሐና።
የትግራይ ዲያስፖራ የትግራይ ህዝብ ገና ኢሃደግ በስብሶ ብልጽግና ሲረጋዝ ጀምሮ ይደርስበት ከነበረውና ይደርሰበት ካለው ከመድረገጽ የማጥፋት ጦርነት በመቃወምና ችግሩን ለዓለም በማሳወቅ ያልተለሳለሰ ጥረት አድርጓል። በተለይም የትግራይ መንግስት ከዓለም ጋር የሚገናኝበት ቴሌኮም ተዘግቶ መንግስታዊ መዋቅር ፈርሶ ትግራይ የገጠሟት ጠላት ፈሪዎችና ጨካኞች በዛ በጨለማ ጊዜ አምባሳደሮች ሆኖ ለዓለም አሳውቀዋል። በውጭ ሀገር የሚኖሩ ተጋሩ ታዲያ በብርድና ፀሐይ የትግራይን ሁኔታ ለዓለም በማስረዳት ብቻም ሳይሆን እንደ አቅማቸው ከሚበሉት እንዲጠፋ ለተፈረደበት ህዝብ አዋጥተው ከመርዳትም አልቦዘኑም። የዙ አካል የሆነት በተባበሩት አረብ ኤምሬት የሚኖሩ ተጋሩ የካቲት ላይ ባዘጋጁት ፕሮግራም ለትግራይ ህዝብ ድጋፍ የሚሆን 90,000 ድርሃም ወይም 24,350 ዶላር አሰባስበው የሚመለከተው አካል ጋር ደርሶ ድጋፉ ያገኙት ሰዎችም ምስጋናቸው በተወካያቸው አድርገው ገልጿል። ለዛሬ የያዝናቸው እነዚህ መስላሉ። ጤና ይስጥልን። Anas, I just wanna know.